the voice of America. የኢትዮጵያ ብሔራዊ መከላከያ ሠራዊት ድጋፍ ዛሬ በተለያዩ ከተሞች የተካሄዱ ሰልፎች ዙሪያ የተጠናቀሩ ዘገባዎች ደርሰውናል። በአዲስ አበባ፣ በደሴ፣ በአዋሳና በአዳማ የተከናወኑትን ስነ ስርዓቶች ዘጋቢዎቻችን ተከታትለዋቸዋል። ጻይዳም ተያጠናቀረችው ይቀድማል ከአዲስ አበባ። ለሀገር መከላከያ ሠራዊት ክብር አቆማለሁ መርሃ ግብር በአዲስ አበባ የተለያዩ አካባቢዎች በየመንገዱና በስራ ቦታዎች ሳይቀር ተካሂዷል። ዋንኛው ሰነ ስርዓት የተካሄደው ደግሞ በአዲስ አበባ አበበ ቢቂላ ስታዲየም ነው። ይህ ሰነ ስርዓት በክነ ጥበብ ባለሙያዎች የተዘጋጀ ሲሆን የመከላከያ ሠራዊት እየወሰደ ያለው የህግ ማስከበርና የሀገር ህልውና ማስጠበቅ እርምጃ ተገቢና የምደገፍ እንደሆነ ተገልጿል። በመርሃ ግብሩ ላይ የስፖርት ቤተሰቦች፣ የተለያዩ ተቋማት ተወካዮች፣ አርበኞች፣ የጸጥታ አካላት፣ መምህራን፣ ተማሪዎች፣ የህክምና ባለሙያዎች፣ የክነ ጥበብ ባለሙያዎች፣ የኮንስትራክሽን ባለሙያዎች፣ አርሶ አደሮችና ልዩ ልዩ የህብረተሰብ ክፍሎች ከ11ዱ ክፍለ ከተሞች የተውጣጡ የሰልፍ ትርኢት አሳይቷል። ለሀገር መከላከያ አጋርነታቸውን ለማሳየት ከወጡት መካከል ዶክተር اسماعيل አሚኑ ሠራዊቱን እንዲስሉ ገልጿታል። ዛሬ አዚህ የመጣ ነው ለሀገር መከላከያ ያለንን ድጋፍ ለመግለጽ የመጣ ነው። ኢትዮጵያ ሀገር መከላከያ ስንል ዳንድብራችንን የሚጠብቁና እስከዛሬ እንግዲህ ለመለዮያቸው የቆሙ ናቸው። ሀገራችንን እንግዲህ በሰላም ወተር እንደገባ ህይወታችን ይስተካከል እንዲሆን ሀገርንም ከተለያዩ ጥቃት የሚጠብቀና በጀግንነታቸውም ወደር የሌላቸው ናቸው። አንበጣ ሀገራችንን ሲወራት እሱ ላይ በመሳተፍ በተለያዩ ልማት ዘርፎች ሰብል በመሰብሰብ እንዲሁም የተለያዩ ተግባራትን ትምህርት ቤቶችን በመገንባት በአቅማቸው የተቻላቸውን አገልግሎት ሲወጡ እየተመለከተን እንገኛለን። አብሮ እየበላ ለብዙ አመት አብሮ ይቆያ አብሮ እየተኛ አብሮ ውሎ እያደረ ጊዜውን ሲያሳልፍ በነበረ ጓደኛ ተጠብቀዋለሁ የሚለው የተፈጸመበት አሳፋሪ ተግባር ነው እና እስከዛሬ በመናቀው ጥቃት በውጭ ይፈጸማል እንጂ በራሱ በየትኛውም ሀገር ተሰምቶ የሚታወቅ ተግባር አይደለም። አሳዛኝና አሳፋሪ የሚያደርገው ይሄ ነው። አርቲስት ላውን ልፍኔ በበኩሉ ለአመታት ከሠራዊቱ ጋር ማሳለፉን ገልጾ ለሠራዊቱ ደጀን መሆኑን ማሳየት እንደምኖርበት ተናግሯል። ጀግናው መከላከያ ሠራዊት ጋራ ከ20 አመት በፊት በዛው በቦታው ላይ ተገኝቼ በኢትዮ ኤርትራ ጦርነት ጊዜ አውሪያቸው የነበርኩ ልጅ። አሁን ደግሞ የመከላከያ ሠራዊታችን በተኛበት ተሰምቶም የማይታወቅ ነገር ገጠመው ሲባል ኢሰባአይ በኢትዮጵያ ሆኑ ይሄንን ለመቃወም ነው እንግዲህ እዚህ ጋር የመጣሁትና ከጀግናው መከላከያ ሠራዊት ጎን ለመሰለ እንግዲህ ጀግናው መከላከያ ሠራዊታችን ካርቲስቶች ጋራ ያለው ቁርኝትን በደንብ ይታወቃል። ምክንያቱም በሞራልም ድጋፍ በመስጠትም የሱም ክብር የሚገልጹ ሙዚቃዎችን በማቅረብም ይታወቃል። የተለያዩ የሙያ ማህበራትም በመርሃ ግብሩ ላይ የተገኙ ሲሆን የክፍለ ከተማ ተወካዮች ሰንደቅ ዓላማን በመያዝ በስታዲየሙ እየዞሩ በማውለብለብ ለዝግጅቱ ድምቀት ሆነዋል። ከረፋዱ 5 ሰዓት ተኩል ላይ በስታዲየሙ የተገኙ ዜጎች የቀኝ እጃቸውን ግራ ደረታቸው ላይ በማድረግ ቀጥሎም ለአንድ ደቂቃ በማጨብጨብ ለመከላከያ ሠራዊት ያላቸውን ክብር አሳይቷል። ለአሜሪካ ድምጽ ሀይ ዳምጦ ከአዲስ አበባ። የደሴውን ስነ ስርዓት የተከታተለው መስፍን አራጌ ደግሞ ተከታዩን ዘግቧል። መርሃ ግብሩ ልዩ መገለጫ አለው ነበር ያሉት በባህር ዳር ከተማ በተካሄደ ፕሮግራም ላይ መልእክት ያስተላለፉት የክልሉ ርዕሰ መስተዳድር አገኘው ተሻገር። አማራ ክልል ተጨባጭ ሁኔታ ደግሞ ይህንን ፕሮግራም ልዩ የሚያደርገው ጀግናው የአማራ ክልል ልዩ ኃይልና የህዝባችን ክፋይ የሆነው የሚሊሻ ሰራዊታችን በዚህ አውደ ግንባር ላይ መስዋዕትነት እየከፈለና በተለይ ይህን ስግብግብ ጁንታ ለማስወገድ በሚደረገው ትግል ውስጥ የራሱን የጎላ አስተዋጽኦ የሚያደርግ በመሆኑ በግንባር ለሚገኘውም ከግንባር ውጭ ለሚገኘውም የመከላከያ ሰራዊታችን ክብር የአማራ ህዝብ ክብሩን የሚገልጽበት ፕሮግራም ነው። በዚህ ፕሮግራምም የህብረተሰብ ክፍሎች ተገኝተው ስላከበሩት በዚህ አጋጣሚ በክልሉ መንግስት ስም ከፍተኛ ምስጋናዬን አቀርባለሁ። ርዕሰ መስተዳድሩ በመሸነፍ ላይ ነው ያሉት የህወሓት ቡድን በተለያዩ አካባቢዎች ጥቃት እንዳይሰነዝር ህዝቡ በትኩረት አካባቢውን እንዲጠብቅም ጥሪ አስተላልፈዋል። የክብር ዶክተር ጥላሁን ገሰሰ ኢትዮጵያ ዜማ የተዘመበት፣ የመሐሙድ አህመድ የደፈረሽው ደም የተዘፈነበት፣ ከህፃናት እስከ እድሜ ባለጸጎች የታደሙበት፣ 20ና 30 ወጣቶች ረጅም የኢትዮጵያን ሰንደቅ ዓላማ ለብሰው አንድነታቸውን ያሳዩበት መርሃ ግብር ነበር።
አስራለቃ አህመድ ንሪስ ይባላል። ጀግናው ሠራዊታችን ድሮም ላገርህ አሁንም ላገርህና ለዚች አንድ ባንዲራ ሲል ደምህን እንደከፈልኩሉ ከጎንህ ነን። ጠንክር፣ አይዞህ፣ በርታ። እኛን ሞታልን ኢትዮጵያ ግን አትሞትም። በጠቅላይ ሚኒስትር ጽፈት ቤት በተካሄደው ተመሳሳይ መርሃ ግብር ፕሬዚደንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር አብይ አህመድ ለመከላከያ ሠራዊቱ ያላቸውን ክብር ገልጸዋል። በኢትዮጵያ በተለያዩ አካባቢዎች ዛሬ 5 ሰዓት ተኩል ላይ መርሃ ግብሩ የተካሄደ ሲሆን የኢትዮጵያ ሉዓላዊነት የሚዘክሩ የሠራዊቱን ጀግንነት የሚያወድሱና ወንጀል ፈጽመዋል በሚሏቸው የህወሓት አመራሮች ላይ ህጋዊ እርምጃ እንዲወሰድ የሚጠይቁ ሐሳቦችን ይዘወተዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ። ናታን ዘብዲዮስ ደግሞ የሐዋሳውን ተከታትሏል። ለኢትዮጵያ መከላከያ ሠራዊት ያላቸውን ድጋፍና አጋርነት የሚያሳዩ ትንት ህዝብ በሲዳማ ክልልና በደቡብ ክልል ሁሉ ማካበች እንዲሁም በሐዋሳ ከተማ ዛሬ ተካሂዷል። ክልሎች የመንግስት ማዋቀሮች፣ ከፍተኛ የትምህርት ተቋማት፣ የመንግስት የሥራ ቦታዎች፣ የግል ተቋማት ሠራተኞችና አጠቃላይ ህዝቡ ልክ ከቀኑ 5 ሰዓት ተኩል ሲሆን በያሉበት ሆነው ለኢትዮጵያ መከላከያ ሠራዊት ያላቸውን አድናቆት ገልጸዋል። ቀኝጃቸውን ከድረታቸው ለአንድ ደቂቃ በማኖር በዝምታ ከመሰብና ለአንድ ደቂቃ ከመጨብጨብ በተጨማሪ ከፍ ባለ ድምጽ በመጮህና አሽከርካሪዎች ደግሞ የመኪናዎቻቸውን ጥሩምባ በመንፋት ድጋፋቸውን ገልጸዋል። ቆመው ለመከላከያ ሠራዊት ክብር ይቆማሉ በሚል መሪ ቃል በድምቀት በተከበረው በዚህ መርሃ ግብር ተገኙት በአዋሳ ዩኒቨርሲቲ የጋዝጠኝነትና የተግባቦት መምህር ዶክተር መልሰው ደጀኔ ስሜታቸውን እንዲስላጋርቷል። ዛሬ የተገናኘንበት ምክንያት ለሀገራችን ሉዓላዊነትና ለክብራችን የሚዋደቀውን መከላከያ ሠራዊታችንን ለሚያደርግልን የህይወት መስዋዕትነት ክብር ለመስጠትና ሀገራችንን ክብርና ከፍ በማድረጉ ለሱ ያለን ክብርና ምስጋና ለመግለጽ የአዋሳ ከተማ ወጣቶች በያሉበት ቆመው ለመከላከያ ሠራዊት ያላቸውን ድጋፍ ከገለጡ በኋላ የደቡብ እዝ መከላከያ ሠራዊት ሆስፒታል ወደሚገኝበት ድረስ በአካል ሄደው አጋርነትን አሳይተዋል። በሌላ በኩል የደቡብ ክልል ምክትል ርዕሰ መስተዳድር አቶ ሪስቱ ይርዳውና ካቢኔያቸው እንዲሁም የመስሪያ ቤቶቻቸው ሠራተኞች ከሳቸው ጋር ሆነው ቀኝጃቸውን በድረታቸው በማኖርና ለአንድ ደቂቃ በማጨብጨብ ድጋፋቸውን ገልጠዋል። ሠራዊታችን በግንባር የህይወት መስዋዕትነት እየከፈለ ነው። እዚህ ያለው መላው ኢትዮጵያውያን ደግሞ በአቅሙ ከሠራዊቱ ጎን መሰለፍ ይኖርበታል። አሁን የጀመረው ሀገርን እና ህዝብን ለመታደግ እያደረገው ላለው ጀግንነት ከጎኑ መሆኑን ለማሳየት ያደረግነው የደም ልገሳ ነው። የጀመርነውን ተጋድሎ በጋራ ሆነን እንድንመክት ጥሪ አቀርባለሁ። የሲዳማ ክልል ፕሬዝዳንት አቶ ደስታ ሌዳሞና ካቢኔያቸው እንዲሁም ሠራተኞችም በተመሳሳይ ያላቸውን ድጋፍ ገልጠዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም። ወደ አዳማ እንመለስ። ይህን ይዟል። ለሀገር መከላከያ ክብር ቆማለው ዛሬ በኢትዮጵያ የተለያዩ አካባቢዎች በተከበረ ስነ ስርዓት የኦሮሚያ ብሔራዊ ክልላዊ መንግስት በክልል ደረጃም በተለያዩ ከተማና ዞኖች ደረጃም አክብሮት ውሏል። በአዳማ ከተማ የመንግስት ሰራተኞች፣ ነጋዴዎችና ወጣቶች፣ የተለያዩ የማህበረሰብ አካላት በአንድ ደቂቃ ቆይታ የመከላከያ ሰራዊትን ክብር አስበዋል። በጽፈት ቤታቸው ስነ ስርዓቱን ያከበሩት የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ለለውጡ ሲባል ፍቅርና ታጋሽነት ቢመረጥም ህወሓት ለዚህ ፍቅር ተገዢ ሊሆን አልቻለም ሲሉ ተናግረዋል። የህወሓት ኃይል ላለፉት 5 አመታት ሀገራችን ኢትዮጵያና የኦሮሞ ህዝባችን በተፈለገው መጠን ወደፊት እንዳያድጉ ከፍተኛ ማነቆ በመሆን ሀገራችንን ችግር ውስጥ እንድትቆይ ያደረገ ነው። ሊፈቱ የማይችሉ ተረቶችን በሀገራችን በመፍጠር ሀገራችንን ሲከፋፍል የቆየና ሰፊው ህዝባችን ባደረገው ትግል በመጣው የለውጥ ሂደት የነበሩት ችግሮች በይቅርታና ለውጥ ታልፈው ወደፊት እንድንሻገር ተስማምተንበት ላለፉት 2 አመታት ከፍተኛ ሙከራዎች ተደርገዋል። በይቅርታ በፍቅር ሁሉንም ነገር እንፈታዋለን ተብሎ ተለምኖ ሲሄድ የቆየ ቢሆንም በንቀት እንደ ፍራቻ ተመልክቶታል። አመራራችን ችግሮችን በሆደ ሰፊነት ማለፍ የፈለገው በተረጋጋና ሀገርን ማስቀጠል በሚቻልበት መንገድ መሬት ለማስያዝ ብሎ ነው። ይህ ግን ክብር አጣ ነው ያሉት አቶ ሽመልስ። መላው የኦሮሚያ ብሔራዊ ክልላዊ መንግስት ነዋሪዎችና የሀገሪቷ ብሔር ብሔረሰቦች ከሀገር መከላከያ ጎን በመቆም የተጀመረውን ዘመቻ ከግብ እንድናደርስ መረባረብ አለብንም ሲሉ አቶ ሽመልስ ጥሪ አቅርበዋል። ፕሬዝዳንቱ በመልእክታቸው
ኦነግ ሸኔ ብለው የጠሩትንም አካል በስም በመጥቀስ የህዋት ፈረስ በመሆን እያገለገሉ ሲሆኑ ከድርጊታቸው ይታቀቡ ሲሉ ጥሪ አቅርበዋል። ለአሜሪካ ድምጽ ሙክታር ጀማል ነኝ ከአዳማ።